Asaro na Satan. Salam. Hona. የአምላካችን እግዚአብሔር ስም የተመሰገነ ይሁን። አሜን። እንኳን ለመቤታችን ለወላዲተ አምላክ ቅድስተ ቅዱሳን ድንግል ማርያም የልደት በዓል ሁላችንም በሰላም አደረሳችሁ አደረሰን። አሜን። እንግዲህ ላለችው ባለችው 10 ደቂቃ ውስጥ ትንሽ ስለመቤታችን እንነጋገራለን። እንደርስ አርጌ ራሷ መቤታችን ከጸለየች ጸሎት ውስጥ እንደርስ አርጌ ማነሳው ታላቅ ስራ በእኔ አድርጓል የሚለው እስኪ ታላቅ ስራ በእኔ አድርጓል በእኔ አድርጓል በጣም የሚገርም ቃል ነው። ይሄ የመቤታችን ምስጋናዋ ሲጀምር ጸሎቷ ሲጀምር ያ በእውነት ከዚህ በፊት ተጸልዮ የማያውቅ የሚመስል ጸሎት ተነግሮ የማያውቅ የሚመስል ቃላት ነፍሴ እግዚአብሔርን ታላቅ ታደርጋለች መንፈሴን በመዳኒቴ በአምላኬ ሐሴት ታደርጋለች የባሪያይቱን ውርደት ተመልክቷልና አለችና እርሱ በኔ ታላቅ ስራ ማን ነው ያደረገው በሷ ታላቅ ስራ ማን ነው በሷ ታላቅ ስራ ያደረገው እግዚአብሔር ይሄንን ራስዋን በቤታችን የጸለየች በጣም የሚገርማችሁ ነገር ይሄንን ቃል ከተናገረች በኋላ ይሄንን ቃል ከተናገረች በኋላ ትውልድ ሁሉ ያመሰግኑኛል የሚለውን ቃል ለኛ ለዘመኑ ለሚመጣው ትውልድ እስከዛሬ ለምናመሰግናት በኋላም ለሚነሳው ትውልድ ያንን ቃል ካስቀመጠች በኋላ የተናገረችው ስለብዙዋት ስለራሷ የጸለየችው ጸሎት ወይም ስለራሷ የተናገረችው ነገር ቢሆን ምንድነው ብትል እሱ በኔ ታላቅ ስራ የማይነገር ነገር ነው። ዝቅ ብላችሁ ጸሎቷን ጸሎቱን ብትመለከቱት የሉቃስ ወንጌል ምዕራፍ 1 ላይ የምናገኘው የጸሎት ክፍል ነው። ብዙ ጊዜ እዚህ ክፍል ላይ ብዙ አስደናቂ የመቤታችን ተአምራት የመቤታችን ታሪኮች የተነገሩበት ክፍል ነው። ብዙ ምስጢር ሊቃውንት ያመሰጠሩበት ክፍል ነው። ይሄ ክፍል እመቤታችን ብስራቱን ከሰማች ቃሉን ከተቀበለች ካመነች በኋላ የሚገርም ነው። የእመቤታችን አጠቃላይውን በትንሳኤው ሰሞን እንኳን አስተውላችሁ ብታዩ ከሆነ በትንሳኤው ሰሞን ወደ መቃብሩ ሰዎች እንደመጡ ታውቃላችሁ። እመቤታችን በኋላ አንድ ማነብላችሁ አጭር ስለጥፍ ትኖረኛል። እመቤታችን ቅድስት ድንግል ማርያም ከቤተልሔም እስከ ቀራንዮ ድረስ ከጌታ አልተለየችም። ማንንም ሰው አታገኝም። ከዚህ በፊት እዚህ መድረክ ላይ ተናግሬያለሁ። ማንንም ሰው አታገኝም። ቤተልሔም የነበሩ ሰዎች ቤተልሔም የነበሩ ሰዎች ቀራንዮ ላይ አታገኙዋቸው። ቀራንዮ የነበሩ ሰዎችን የግብጽ ስደት ላይ አታገኙዋቸው ወይም ደግሞ ቤተልሔም ላይ አታገኙዋቸው። አዎ እውነት ነው። ዮሴፍ ቤተልሔም ነበረ ጌታ ሲወለድ፣ ቀራንዮ ግን አልነበረም። አዎ እውነት ነው። ዮሐንስ መስቀል ስር ነበር፣ ቀራንዮ ነበር፣ ነገር ግን ቤተልሔም አልነበረ። አዎ ደቀ መዛሙርቱ ኢየሱስ ክርስቶስ ጋር ነበሩ፣ ወጥተዋል፣ ገብተዋል፣ እውነት ነው። ግን መቼ ነው ከደቀ መዛሙርቱ ጋር ክርስቶስ የነበረው? መቼ ነው የነበረው? ከተጠመቀ በኋላ በ30 ዓመቱ ኢየሱስ ክርስቶስ ምን አደረገ? ተጠመቀ። ከዛ ደቀ መዛሙርቶቹ ተመረጡ። ከዚያ በኋላ ላለው 3 ዓመታት እንጂ ደቀ መዛሙርቱ ኢየሱስ ክርስቶስን የሚያውቁት ለ33 ዓመት የምታውቀው ብቸኛዋ ማን ናት? አረ በእናታችሁ መልሱልኝ፣ ማን ናት የምታውቀው? የ33 ዓመት ታሪኩን ልትነግረን የምትችለው በበህቅ ልቀ ተብሎ እንደ ህፃናት በየጥቂቱ ያደገውን ጌታ በቤቷ በእጆቿ ይዛ ያሳደገችው የምታውቀው የ30 ዓመት ታሪኩን ሐዋርያት አያውቁ። ሰዎች ዛሬ ቅዱስ ጳውሎስ እንዲህ አለ፣ ማቴዎስ እንዲህ አለ፣ ማርቆስ እንዲህ አለ፣ ሉቃስ እንዲህ አለ፣ ጴጥሮስ እንዲህ አለ እያል እንናገራለን፣ እናስተምራለን። እነሱ ያዩዋትን የ3 ዓመቷን የጻፉት የ33 ዓመት ታሪኩ ያለው በማጋ በማልብ ነው፣ በእመቤታችን ነው። እመቤታችንን ሳይዙ ወንጌል አይሰበክ። በነገረ ማርያም የተገለጸውን እኛ ለምናምነው እንገልጠዋለን፣ እኛ ለምናምነው አምነን ይዘን ተቀብለን እናሻግረዋለን። በነገረ ማርያም ያልተገለጡ በመጽሐፍ ቅዱስ የተገለጡትን ነገሮች ደግሞ ዓለም እንዲያምን እንመሰክራለን። እሷ በአጭር ቃል እርሱ በኔ ምን አድርጓል አለች? ታላቅ ስራ አድርጓል። ምን አይነት ምንድን ነው የታላቅ ስራ? አልዘረዘረችውም። ሊነገር ስለማይችል ሊተነተን ስለማይችል
ቃላት ሊገልጠው ስለማይችል በአጭር ቃል በኔ ምን አርጓል ታላቅ ሥራ አድርጓል ማለት ነው። አንዳንድ ታላላቅ በመጽሐፍ ቅዱስ ላይ እንደተገለጡ ለትውልድ የተነገሩ በትውፊት የተቀባበልናቸው ብዙ ነገሮች አሉ። ለምሳሌ ኢየሱስ ክርስቶስ ከአርባው ቀን በኋላ ከሐዋርያት ጋር ከተንሳኤው በኋላ 40 ቀን እዚህ ምድር ላይ እንደቆየ ታውቃላችሁ። 40ውንም ቀን እየታያቸው አስተማራቸው የሚል ቃል ተጽፎና ነበር። ምንድነው ትምህርቱ? መጽሐፍ ቅዱስ ይነግረናል። አንዳንድ ሰው መጽሐፍ ቅዱስ ላይ እንዲህ ይላል። አሁን አንዳንዶች ሰሞኑን ከቤተ ክርስቲያንም ከምንም እያፈነገጡ የሚሉ ሰዎች ማርያም አይደለችም የሚል መጽሐፍ ቅዱስ ላይ አለ ይላሉ። ሰው ሞታለች የሚል ሳለ አለ ሞታለች አለ የተጻፈው ብቻ ነው። ሌሎች ብዙ መጽሐፍ ቅዱስ አይተ መጽሐፍ ቅዱስን ምሉ የሚያደርጉት ሌሎች ብዙ ተውፊታዊ መጽሐፍቶች አሉ። መጽሐፉን ብቻውን ብንይዘው መልስ የማናገኝባቸው በርካታ ነገሮች አሉ። እነዚህ ነገሮች የሚታረቁት ምንድነው? በሌሎች አዋልድ ቅዱሳት መጽሐፍት እና በተውፊት ካገኘናቸው ጋር እየተዛመደ ነው መጽሐፍ ቅዱስን ምሉ ብናረገው እንጂ አቤልና ቃየል ተወለዱ ያለን መጽሐፍ ቅዱስ እንደገና ሚስት አገቡ ይለናል? ኬት መጥተውን ሚስት ያገቡት? መጽሐፍ ቅዱስ ይናገራል። ሴቶቹ ኬት መጡ? ኬት የመጡ ሴቶች ናቸው? እንግዲህ አቤል ያገባል፣ ቃየል ያገባል። ኬት የመጣ ይንገረና የመጽሐፍ ቅዱስ ይነግረናል? አይነግረናል። ስለዚህ ሌሎች ብዙ ቅዱሳት መጽሐፍ በነቢያት ናዝራዊ የተባለው ይፈጸም ዘንድ ኢየሱስ ክርስቶስ ናዝሬት ሆነ የምትባል ከተማ መጥቶ ኖረ የሚል ቃል ተጽፎ ታነባለን። የትኛው ነብይ ነው ናዝራዊ ያለ? እስኪ መጽሐፍ ቅዱስ ንገረ። 66ቱ መጽሐፍ ቅዱስ ይንገረና ናዝራዊ የሚለው። ስለዚህ ሌሎች እዚህ ውስጥ አልግባ፣ ሌሎች ብዙ መጽሐፍቶች አሉ መጽሐፍ ቅዱስ ምን የሚያደርጉልን። ስለዚህ ይሄ በመጽሐፈ ኪዳን 40 ቀን እየታያቸው አስተማራቸው ይላል። የአርባው ቀን ትምህርት ግን መጽሐፍ ቅዱስ ላይ ተጽፏል። በእውነት ከትንሳኤ በኋላ ለሐዋርያት በየቀኑ 40 ቀን ያስተማራቸው ትምህርት ለዚህ ዘመን ክርስትና ያስፈልጋል ወይስ አያስፈልግም? ያስፈልጋል ወይስ አያስፈልግም? ሐዋርያት ይሄን አስቀምጠውልናል ወይስ አላስቀመጡልንም? አስቀምጠው እንደ መጽሐፈ ኪዳን ባሉ መጽሐፍት ላይ አስቀምጠውልናል። ስለዚህ እነሱን እንጠቀምባቸዋለን። መጽሐፍ ቅዱስ ላይ አልተካተቱም። የመጽሐፍ ቅዱስ ያተራረስ ወይም ያሰባሰብ ወይም መስፈርት በሚያሟሉ የተዘጋጀላቸው የሚያሟሉ ተሰብስበዋል። ሌሎቹ ደግሞ አዋልድ ተብሎ ተቀምጡ። ስነግራችሁ የምፈልገው ስለ እመቤታችን ነው። ስለዚህ በእመቤታችን በነገረ ማርያም መጽሐፍ ስለ እመቤታችን መወለድ ከሐናና ከኢያቄም ከቴክታና ከበጥሪቃ ከነዚህ ቅዱሳን እናቶችና ቤተሰቦች እመቤታችን ትወልዳለች። የእመቤታችን መወለድ ድንጋጤ የፈጠረው በማን ላይ ነው? በአጋንንት ላይ ነው። እስኪ በአጋንንት ላይ ነው፣ በሰይጣንና በሰራዊቱ ላይ ነው ድንጋጤ የፈጠረው። ምክንያቱም የተፈረደበት ነው፣ በኃጢአት የወደቀ ነው። የመጨረሻውን ፍርድ ሊቀበል ምርኮውን ሊነጠቅ ዋዜማው ሲደርስበት ደነገጥ። አንድ ወንጀሉ የተረጋገጠበት ሰው ነፍሰ ገዳይ መሆኑ የተረጋገጠበት ሰው ወንጀለኛ መሆኑ ከተረጋገጠ በኋላ የፍርድ ቀንን ይጠብቃል አይደል? ወንጀሉ በማስረጃ ተረጋገጠ፣ ከዛ ለፍርድ ይቀጠራል። ያ ሰው በድንጋጤ ይቆያል። ምን ይፈረድብኝ ይሆን? ሞት ይፈረድብኝ ይሆን? እድሜ ልክ ይፈርዱብኝ ይሆን? ምን ይፈርዱብኝ እያለ በድንጋጤ ነው የሚቆይ። ስለዚህ ወንጀለኛነቱ የተረጋገጠበት ዲያብሎስ ከእሷ በመወለድ ራሱን የሚቀጠቅጠው ኢየሱስ ክርስቶስ ከእሷ እንደሚወለድ ስለሚያውቅ እሷ ስትወለድ ድንጋጤ የተፈጠረው በአጋንንትና በሰራዊት ነው ፍርሃት የተፈጠረው። ስለዚህ ወላዲተ አምላክ እመቤታችን ቅድስት ድንግል ማርያም ሰይጣን ከእኛ ላይ ተሰብሮ የሚወድቅበት ዋዜማ የድህነታችን መሰረት የተጣለበት ነው። ልደታ ማርያም ለመዳናችን መሰረት የተጣለበት ቀን ነው። ክብር ምስጋና ለእግዚአብሔር። ታላቅ ስራ ብላ ዝም አለች። የልጇን ተናገረች። ምን ብላ ተናገረች? እርሱ ብርቱ የሆነ ታላቅ ስራ ለኔ አድርጓት አለች። በኋላ የራሷን እንዲያስቀረችና እሱ ብርቱዎቹ ከዝሆናቸው ያዋረደ የተራቡትን በቸርነቱ አጠገበ ባለጠጎቹን ባዶ እጃቸውን የሰደደ እያለች ስለ እሱ ተናገረች። ስለ እሱ ተተነትን በጸሎቷ ውስጥ ያከበረች እሱ ነው። አንብቡት። እንደውም ምሕረቱ ለሚፈሩት እስከ ትውልድና ትውልድ ይኖራል። በክንዱ ኃይል አድርጓል። ትዕቢተኞችን በልባቸው አሳብ በትኗል። ገዢዎችን ከዙፋናቸው አዋርዷል። ትሑታንን ከፍ ከፍ አድርጓል። የተራቡትን በበጎ አጥግቧል። ባለጠጎቻቸውን ባዶ እጃቸውን ሰዷል። ለአባቶቻችን እንደተናገረ ለአብርሃም ለዘሩ ለዘላለም ምሕረቱ እንዲያስብ እስራኤል ብላቴናውን ተቀብሏል እያለች ስለ እሱ ተናገረች። ስንቱ ታላላቅ ሰዎችን እንደመታ
ጠላቶቻቸውን እንዴት እንዳሰጠመ እግዚአብሔር ኃይለኛ እንደሆነ ልጇ ንጉስ እንደሆነ የሚሳነው እንደሌለ ስለ ልጇ ተናገረች። የራሷን ግን ምብላ አስቀመጠችው። ታላቅ ስራ በኔ ምንድነው? ይሄ ታላቅ ስራ እስኪ ተመልከቱ። ታላቅ ስራውማ ቅዱስ ገብርኤል መጥቶ ይንገረን። ቀደም ብሎ መጥቶ ተናግሯል። ብስራት እኛ አዲስ አይደለንም። ዘካርያስን ሲያበስ የገብርኤል መውረድ አዲስ አይደለም። ወርዷል ቅዱስ ገብርኤል። ከስድስት ወር በፊት ወርዶ ለዘካርያስ አናግሮታል። ልጅ ተወልዳለህ፣ ተመሳሳይ ዜና፣ ተመሳሳይ የምስራች ይዞ መጥቷል። ተመሳሳይ ዜና ልጅ ተወልዳለህ ነው። ልጅ መውረድ ያልቻለው ያረጀው እድሜው የገፋው ዘካርያስ እና ኤልሳቤት ጋር መጥቷል። ቅዱስ ገብርኤል ከሰማይ ተልኮ መጥቷል። ቅዱስ ገብርኤል ከሰማይ ተልኮ በቤታችን ይምጣ፣ በተቸገርንበት ነገር ይምጣ። የሚራዳን መልአክ የአዲስ ኪዳኑ መልአክ ቅዱስ ገብርኤል በፊታችን ይምጣ። ያስፈልገናል ሰዎች፣ የእግዚአብሔር መንፈስ የማይሰራባቸው ሰዎች። እኔ ሁሌ የሚገርመኝ ነገር አለ። በጣም ሰይጣን ይህን አደረገ፣ ሰይጣን ይህን አደረገ፣ ሰይጣን ይህን አደረገ፣ ሰይጣን ይህን አደረገ ይላሉ። ሰይጣን እየሰራ ነው ወይስ አይደለም? አሁን በዚህ ምድር ሰው የሚገዳደለው፣ የሚገፋፈው፣ የሚባለው፣ የሚሳደደው፣ ክፉ ነገር የሚያደርገው ማን ነው እየተባለ ነው የሚነገረው? ማን ነው የሚሰራው? ይህን ሰይጣን ስራ ካለው የወደቀው መልአክ ስራ ካለው ያልወደቀው መልአክ ስራ የለው። የሚገርም እኮ ነው። ሰይጣን ወድቋል አይደል? እስኪ ወድቋል በሉ። ስራ አለው ወይስ የለው? ቅዱስ ገብርኤል ሰይጣንን ጥሎታል ወይስ አልጣለው? ቅዱስ ሚካኤል ሰራዊቱ ከዘንዶ ጋር ተዋጉ ይላል አይልም? ጣሉት ይላል አይልም? ወደቀ ይላል አይልም? ስለዚህ የወደቀው ከሰራ ያልወደቁት ድል ያደረጉት እንዴት አይሰሩም? ቅዱስ ገብርኤል በቤታችን ይስራ። ቅዱስ ሚካኤል በቤታችን ይስራ። አይሰራልኝም ያለ አይሰራለት ምን አገባል? ይሁን። ስለ ሌላ ቦታ መናገር አልፈልግም። የራሳችን ሃይማኖት የጠራች ቅድስት ንጽሕት ኦርቶዶክሳዊት ተዋሕዶ ሃይማኖታችን እግዚአብሔር የሰጠን ክርስቶስን ያገኘንባት ጌታ ተቀበል ይሉናል። እኛ የተቀበል ምንድን ከየት ነው የምንቀበለው? እኛ በልባችን የምናመጣው በህይወት በመኖር አባቶቻችን አሳይተውናል። በመኖር የክርስቶስን መስቀል በመሸከም አባቶቻችን አሳይተውናል። ቅዱስ ገብርኤል መጣ። ቅዱስ ገብርኤል የምስራቸው ሲመጣ የመጀመሪያው ከስድስት ወር በፊት መጥቶ ነበር፣ ተናግሯል። ምን ብሎ ተናግቶ እንዳለ ብሎ ኤምስ ተመሳሳይ ዜና ዘካርያስ መጣ። ዘካርያስ አልሰማም፣ አላመንም። ካህን ነው የተመልከቱ መቤታችን ነገር ጉድ እኮ። ዘካርያስ ልጅ ተወልዳለ ሲባል እንዴት ነው እንዳለ። ምክንያቱም ምንድን ያደረገው አርጅቻል አይደል? ሚስቴ አርጅታለች እንዴት ይሆናል? ከእግዚአብሔር ተልኬ መጥቻል፣ አላመንከኝም። የስኪሜው ምን ትሆናል? ዲዳ ትሆናል። መላእክት ስልጣን አላቸው ወይስ የላቸው? ቆይ አልሰማኝም፣ ቆይ እምቢ ብሎ እምቢ ብሎኛል፣ ቆይ አንዴ ጠብቀኝ ብሎ እግዚአብሔር ጋር ሄደ ይላል እንዴ? ይላል እዛው ጋር ምን አለው? ከተው መጽሐፍ ቅዱስ የራሱ ጌታችን አምላካችን ለእስራኤላውያን ሲነግራቸው ምንድን ያለው? ለነ ሙሴ ሲነግራቸው መላእክቴን በፊትህ ምን አደርጋለሁ? ሰደዋለሁ፣ እንዳታስመሩት ተጠንቀቁ። አይ አይልም ይላል፣ አይታገስም ይላል። ስለዚህ ስልጣን መላእክት አላቸው። እዛው ጋር ተቆጥቶት ከስድስት ወር በኋላ ምን ይዞ የምስራች ይዞ የምን የምስራች ይዞ የሚወለድ ልጅ ግን ሰማይና ምድር የያዘ ጌታ ድንግል ማርያም የነገስታት ንጉስ እግዚአብሔር ኢየሱስ ከሶስቱ ግሩማን አካላት አንድ ወልድ ኢየሱስ ክርስቶስ የሚወለድባት እሱን የምስራች ይዞ መጣ። ተሰምቶ የማያውቅ የምስራች፣ ተደምጦ የማያውቅ የምስራች፣ ተከናውኖ የማያውቅ የምስራች። ይህንን ምን አለችው እናታችን? ታላቅ ስራ፣ ታላቅ ስራ በሉ፣ ታላቅ ስራ። ተሰምቶ የማያውቅ ትወልጃለሽ አለ። ይህ እንዴት ያለ ሰላምታ ነው! ተደርጎ ተሰምቶ የማያውቅ ሰላምታ ከማን? ከመልአኩ ከቅዱስ ገብርኤል። እመቤታችን ቅድስት ድንግል ማርያም ሰማች። እንዲህ ያለ የምስጋና እጅ መንሻ እንዴት ነው አለች እመቤታችን ቅድስት ድንግል ማርያም። መልአክ ያመሰገናትን ነው ማናመሰግናት? ግጥም አድርገን ነው የምናመሰግናት። በረከቱ አይደርብን። ይሄ የእመቤታችን በረከት ይኸውላችሁ። ዘካርያስ የሆነ ነገር ነው ማመን ያቃተው። እስኪ አንድ ሰው የሚነግር ዘካርያስ ካህን ነው አይደል? በቤተ መቅደስ ያለ ሰው በክፍሉ ተራ እጣን እያጠነ እያለ ነው የእግዚአብሔር መልአክ ተገልጦ እያናገረ ያለ። ልጅ ተወልዳለ ሲባል አርጅቻለሁ እያለ ይከራከራል። ዘካርያስ ብሉይ ኪዳንን የማንበብ ብሉይ ኪዳንን የማጥናት ብሉይ ኪዳንን የማስተማር እድል የነበረው ሰው ነው አይደለም? ካህን ነዋ፣ ቤተ መቅደስ እኮ ነው ያለ። ስለዚህ ያ ካህን እድሉ አለው ያኔ ማወቅ እድል አለ። ነገር ግን እንዴት ይሆናል አለ። ከዚህ በፊት ተከናውኖ አያውቅም እንዴ? ለምንድን ነው እሱ እንግዳ የሆነበት? ሆኖ አያውቃል። ለምሳሌ ሳራ ነው እንደለች
ሳራ አልወለደችም እንዲያልጅቶ አብርሃም አልወለደም እንዲያልጅቶ ታዲያ የሆነውን ነገር ለዛውም ካህኑ እንዴት ይሆናል ብሎ ለዛው ያንኑ ማስረጃ እንዴት ያቀርባል? አያምንም እንዴ? በእግዚአብሔር ፊት ቆማ ነው ተከናውኖ የሚያቀ ነገር ሳራ መስተርጅና ስትሆን አብርሃም መስተርጅና ሲሆን ልጅ ወለዳ በማይባልበት ዘመን ሲሆኑ ማስረጃ ያለለት እዛው ቤተ መቅደሱ ጥቅልሉ ተቀምጦ ያስተማረው ግን አለ መልአክ ወርዶ እየነገረው መልአክ ወርዶ እየነገረው አላም መቤታችን ቅድስት ድንግል ማርያም ግን ያመነች ወንድም ተደርጎ የማይፈልጉ አለበናታችሁ ተደርጎ ያውቃል ያለ ዘራ አብስ ይበጸለስ የጸለሰ ሰው ተሰምቶ ያውቃል ካንቺ ይወለዳ ሲላት እሷ ተመደተ ተመሳሳይ ጥያቄ ጠይቀ ይህ እንዴት ይሆናል አለ ዘካርያስ ጉዳት ሆናል አለ እሷ ደግሞ ይህ እንዴት ይሆናል አለ ቅዱስ ገብርኤል ስምና ካንቺ ይወለዱ ስልጣን አለ ቅዱስ ገብርኤል በመቤታችን ላይ መልእክተ ፍጡራን መትሕተ ፈጣሪ ከፈጣሪ በታች ከፍጡራን በላይ ናት እነሱ በጉጠት ከመሰውያው ላይ ፍሙን እንኳን በጉጠት ነው የሚያወጡ እሷ ግን እሳተ መለኮት ኢየሱስ ክርስቶስ ምን አደረገችው ተሸከመችው በማጸኗ ታላቅ ሥራ በእኔ ምን አድርጓል ሰርቷል አለች ለዚህ ነው አባ ሕርያቆስ ቅድም በቅዳሴ ላይ ድንግል ሆይ እሳተ መለኮት በሆንሽ ባደረ ጊዜ እንደምን አላቃጠልሽ እነዛ ሰባቱ የእሳት መጋረጃዎች በየት በኩል ተጋረዱ ወዴትስ ተሰናዱ ወዴትስ ተዘጋጁ ያልተመለሰ ጥያቄ ነው ይሄንን ብሎ ነው ጻድቃኑ ቅዳሴውን ከሰማችሁ ጥያቄ ጠየቀ እንጂ መልስ አልመለሰ ወዴት ተዘጋጁ አለ ዝማል ወዴት ተጋረዱ አለ ዝማል ወዴት ተሰናዱ አለ ዝማል ያልተመለሰ ጥያቄ ስለዚህ በሷ ታላቅ ሥራ ተገናውኗል እሷም ይሄንን ብላ አስቀመጠችው ሊቃውንት ተነተሩታል መምህራን ያብራሩታል እንጂ እሷማ በኔ ታላቅ ሥራ ተጓዝባት በረከቱ አይደለም አሜን በደንብ ከዚህ በላይ ባስተምራችሁ ማስተዋወሻንም ሳላመጣ ምክንያቱም ያለው 10 ደቂቃ ነው ሲፈጠው ባስር ደቂቃ ብዙ ማስተዋወስ ለማይችል እግዚአብሔር ከኛ ጋር ነው እመቤታችን ተወልዳለች ሰይጣን ደንግጧል ሰይጣን ተረብሿል እመቤታችን ቅድስት ድንግል ወላዲተ አምላክ የሁላችን በረከት ናት አንድ ነገር ማወቅ ያለባችሁ ነገር አለ እኔ ሁሌም እናገራለሁ ስለእመቤታችን ስናገር እመቤታችን የምናከብራት ለምን ብለን እኔ ሁሌ እናገራለሁ በየትክሲያን ሷስ አሁን እናንተ እዚህ ተሰብስበን ያለን ሰዎች እመቤታችን አከበርና አላከበርና ምን ጨምረው ነገር አለ? ለምን ምን ጨምረው ነገር አለ? ንገሩኝ እስኪ ለምን ማለት የመጨረሻው አክባሪ እስኪ የመጨረሻው አክባሪ ይበሉልኝ የመጨረሻው አክባሪ ብሯል አክባሪ ከንስ የለም አንጋሹ ሾሚሽ ሆሟታል አክባሪው አክብሯል አክሊል አድራጊው አክሊል አድርጎናል ባግራጂ ተፋል እኛ ምንም የምናደርገው ነገር የለም እኛ ብቻ ያከብራቸው አክብረን የወደዳቸው ወደድ የሾማቸው እሱ ባከብራቸው መጠናክብረን የነሱ በረከት ወሰን ነው እንጂ ምንም የምንጨምረው ብናከብራት ምን ከበረው እኛ ነው ብንወዳት ምን ወደደው እኛ ነው ያው ሰውየው ምን ብሏል ጽድቅና ኩነኔ ቢኖርም ባይኖርም ከከፋት ለገነት ሳይሻል አይቀርም ብሏል ስለዚህ እንደው ማክበር አይሻልም ወይ እንዴው ቢገርም እኮ ነው እግዚአብሔር ይግለጥልን ተቆረ ስለዚህ መቤታችንን እናከብረው እኛ በረከት ለሞሰር ነው እንጂ ለሞሰር ነው እንጂ እንዴ አስቡት ተከላይ ሚኒስትሩ ያከበረው ሰውዬ ከበለ የሚከመበሩ ሰው ማለት ነው እኛ በከበለ የሚከመበሩ ማለት ነው ለራስ ስለ ለራሳችን ስለ እናከብራለን በረከቱ ይደርስ አሜን